ሰዎች ወደ መኪና ግጭት የሚገቡባቸው ብዙ ምክንያቶች አሉ። ከነዚህ መካከል የመኪና መበላሸት፣ ከፍጥነት ገደብ በላይ ማሽከርከር፣ ትኩረትን የሚከፋፍሉ ማለትም እየነዱ ስልክ መጠቀም፣ የመንገድ ችግርና ሌሎችም ምክንያቶች ሊሆኑ ይችላሉ። ነገር ግን ሁላችንም በአንድነት የሚያሳስበንና ሁላችንም የምንስማማበት ጉዳይ እነዚህ አደጋዎች በሰው ሕይወትና በንብረት ላይ የሚያደርሱት ጥፋት የከፋ ነው። ምንም እንኳን የሰው ሕይወት ጉዳት ያህል የከፋ ባይሆንም የንብረት ውድመት አንድ የትራፊክ አደጋ መጥፎ ጎን ነው። ወደ ዛሬው ርዕስ ስንመጣ የዛሬው ርዕሳችን ከነዚህ የተበላሹ ንብረቶች አንዱ የሆነው መኪና እንዴት መጠገን እንደሚቻል በተለይ ምን አይነት የመኪና ቦዲ የጥገና ዘዴዎች እንዳሉ አብረን እናያለን። ለአደጋ ምክንያቱ ምንም ይሁን ምን በአብዛኛው ጊዜ ተመሳሳይ የተሽከርካሪ ጉዳት በተደጋጋሚ ይከሰታሉ እና የዛሬው ቪዲዮአችን የሚያተኩረው በእነዚህ መኪኖች ወይም አውቶ ቦዲ ጥገና አይነቶች ላይ ተከታተሉ። መኪና መግዛት የምትፈልጉ ሰዎች Hulemekina.com ላይ በመግባት የምትፈልጉትን መኪና ገብታችሁ መግዛትም እንዲሁም ደግሞ መሸጥም ትችላላችሁ። ስለዚህ የምትፈልጉትን መኪና እዛ ላይ እየገባችሁ ማየት እንዲሁም ደግሞ አዳዲስ የወጡትን መኪኖች ሪቪው ማግኘት ትችላላችሁ። ስለዚህ Hulemekina.com ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ በፊት ግን የአውቶ ወይም መኪና ቦዲ ጥገና ምንድነው? ከሜካኒካል ጥገናስ በምን ይለያል? ስለ ሜካኒካል ጥገና ስንነጋገር በዋነኝነት ተሽከርካሪዎችን ለማንቀሳቀስ ወይም ለማቆም በሜካኒካል መንገድ በሚሳተፉ ክፍሎች ላይ እናተኩራለን። ማለትም ሜካኒካል ጥገና የሚያተኩረው በተለይ የሞተር ክፍሎችና ሌሎች ተዛማጅ ክፍሎችን በማስተካከል ላይ አሊያም ደግሞ በሚነዱ ወቅት በጊዜ ቆይታ የሚያልቁ ፓርቶች ላይ ነው። በአንጻሩ ስለ አውቶሞቢል ቦዲ ጥገና ስንል የምናወራው የተሽከርካሪውን ውጫዊ አካልና ፍሬም ላይ ስላሉ ጥገናዎች ይሆናል። ስለዚህ የአውቶሞቢል ቦዲ ጥገና በዋነኝነት ፍሬም፣ በሮች፣ መስኮቶች፣ ባምፐሮች እና የመሳሰሉት ክፍሎች ላይ ያተኩራል። እነዚህ ክፍሎች ተሽከርካሪውን ኃይል በማመንጨት ወይም በማቆም ላይ በሜካኒካል መንገድ አይሳተፉም። ስለ መኪና ቦዲ ጥገና ምንነት ይህንን ካልን እስኪ ስለ አይነቶቹና አስፈላጊነቱ እናውራ። የመኪና ቦዲ ጥገና አሪፍ ወይም ወደ ኦሪጂናል የቀረበ ሆኖ ለመውጣት በሙያው በጣም ልምድ ያላቸው ሰዎችን ይፈልጋል። በአብዛኛው ጊዜ ምንም ያህል መጨረሻው ላይ አስደሳች ውጤት ቢኖረውም ግን በጣም አድካሚ ስራ እንደሆነ ይታወቃል። የመኪና ቦዲ ጥገና ከቀላል ጥገናዎች ማለትም ልክ እንደ ትንሽ ጥመት ማስወገድና የፊት መብራት መተካት ያሉ እስከ ውስብስብ ወደ ሆኑት እንደ ቻሲና የፍሬም ጥገና ሊለያይ ይችላል። በዋነኝነት ባምፐር ጥገናና መተካት፣ የተጣመመ ውጫዊ አካል ወይም ዴንት ማስተካከል፣ የፍሬምና ቻሲ አላይመንትና ጥገና፣ የመስኮትና በር ጥገና ወይም መተካት፣ መስታወቶች የመብራት መስታወቶችን መቀየርና ፔንትለስ ዴንት ሪፔር ወይም ቀለም ሳይጎዳ ቀላል ጥመቶችን ማስተካከል ዋነኞቹ የአውቶ ቦዲ ጥገና ስራዎች ናቸው። እስኪ ከነዚህ ውስጥ ዋነኞቹን አጠር አድርገን እንያቸው። ወደ ዝርዝራቸው ከመሄዳችን በፊት አንድ ነገር ማስታወስ ይኖርብናል። በመኪኖች ላይ ያሉ እያንዳንዱ የመኪና ላይ ያሉ ቅርጾችና መስመሮች ለመኪናው ውበት ከዚያም አልፎ ለመኪናው ኤሮዳይናሚክስ እጅግ በጣም አስፈላጊ ናቸው። በዚህ ምክንያት የአውቶ ቦዲ ባለሙያዎች በተጋጩ መኪኖች ላይ እነዚህን መስመሮች ድጋሚ ለማምጣት እና የተጣመሙ የመኪና ቅርጾችን ወደ ነበሩበት ለመመለስ የተለያዩ ዘዴዎችንና መሳሪያዎችን ይጠቀማሉ። እነዚህ መሳሪያዎች እና የጥገና ቴክኒኮች እንደ ግጭቱና እንደ ተጎዳው አይነት አስፈላጊ ሲሆኑ ጥቅም ላይ ይውላሉ። ነገር ግን በአብዛኛው ጊዜ በእነዚህ ፕሮሰሶች ብቻ ትክክለኛው የመኪናውን ቅርጽ አታገኙትም ወይም ደግሞ አይመጣም። ስለዚህ ከማንኛውም የቦዲ ጥገና በኋላ የቀለም መቀባት ፕሮሰሶች ያስፈልጉታል ማለት ነው። ካለን ሰዓት አንጻር ስለ ቀለም ፕሮሰስ በዚህ ቪዲዮ አናወራም። ነገር ግን የመኪና ቦዲ ቅርጽ ለመመለስ እጅግ በጣም አስፈላጊ መሆናቸውን ጠቅሰን እንለፍ። የመኪና ቦዲ በተለይ የብረት ፓርቶቹ የተለያየ የጉዳት አይነቶች ሊያጋጥማቸው ይችላል። እነዚህም የኮስሞቲክ ጉዳት ወይም በአይን የሚታዩ ነገር ግን የመኪናውን ስትራክቸር እና ፋንክሽን የማይቀይሩ፣ የተደበቁ ወይም ሂድን ጉዳቶች ወይም በአይን የማይታዩ ነገር ግን በመኪና ውስጣዊ ሜካኒካልና ኤሌክትሪካል ፓርቶች ላይ ጉዳት የሚያስከትልና የስትራክቸራል ወይም መዋቅራዊ ጉዳቶች ናቸው። የተጣመመ ውጫዊ አካል ወይም ዴንት ብዙውን ጊዜ የኮስሞቲክ ጉዳት ናቸው። ነገር ግን በጊዜ ካልተስተካከሉ ወደ ሌሎች ጉዳቶች ለምሳሌ መዛግ፣ በጊዜ ቆይታ መቆረጥ እና መሰበር ሊቀየሩ ይችላሉ። ለመኪናችን እይታም ጥሩ አይደሉም። እነዚህ ጉዳቶችን ለማስተካከል በተለምዶ በእይታና በቀላል የመቀጥቀጫና ማቃኛ መሳሪያዎች ቢሰሩም ለበለጠ አሪፍ የሆነ ውጤት የተለያዩ አይነት ዘዴዎችን ጥቅም ላይ ያውላሉ። የትኛው መሳሪያ ለየትኛው ጉዳት መጠቀም እንዳለብን ልምድና ዕውቀቱም ሊኖረን ይገባል። ከነዚህም ውስጥ የሜካኒካልና ሃይድሮሊክ መወጠሪያዎች፣ ዘመናዊ የፍላትላይነር ዴንት መወጠሪያዎች፣ የዋሸር መወጠሪያዎች፣ የካርበን አዲቲቭ መጨመሪያና ሌሎችም ጥቅም ላይ ይውላሉ።
በስተመጨረሻም ቅድም እንዳወራነው ወደ ቀለም መቀባት ሂደቶቹ ይቀጥላል ማለት ነው። ሌላው የባምፐር ጥገናና መቀየር ሲሆን ባምፐር ለመኪና ውበትና ሽፋን ከመስጠት ውጪ ዋና ስራው የተሽከርካሪ ስትራክቸር ወይም መዋቅር መጠበቅ ነው። ምክንያቱም ብዙውን ጊዜ በግጭት ጊዜ የሚከሰተው ማንኛውም ፎርስ ተጽዕኖ የሚወስደው የተሽከርካሪው የመጀመሪያው ክፍል ስለሆነ አብዛኞቹ ዘመናዊ መኪኖች ከሞላ ጎደል ወደ ፕላስቲክ ባምፐር ወይም መከላከያ ተሸጋግረዋል። የመኪናችን ባምፐር ሲጋጭ ሁለት አማራጮች አሉ። ጥቃቅን ጉዳቶች በአብዛኛው ጊዜ ሊጠገኑ ይችላሉ። ነገር ግን የበለጠ የከፋ ጉዳት ካለ አዲስ ባምፐር መቀየር ሊያስፈልግ ይችላል። አንዳንዴ ደግሞ ከመለዋወጫ ፓርት እጥረት አንጻር ከመተካት ይልቅ ጥገናን እንድንመርጥ ያስገድደናል። የፕላስቲክ ባምፐር በአብዛኛው ጊዜ ቀለል ያለ ጉዳት ወይም መጫጫር ሲደርስባቸው በቀላሉ ለዛ ተብሎ የተሰራ አብሬሲቭ ማቴሪያል ከጨርቅ ወይም ስፖንጅ ጋር በመጠቀም ማጥፋት እንችላለን። ከዚያም በኋላ አሁንም ጭረት የሚታይ ከሆነ በቀለም ማስተካከል ይቻላል። ነገር ግን ከባድ መጣመም ወይም መሰበር በሚያጋጥምበት ጊዜ በባለሙያ ቢስተካከል ይመረጣል። አብዛኛው ጊዜ ያለ ቅርጻቸው የተጣመሙ ባምፐሮችን ለማስተካከል የሙቀት ሽጉጥ ጥቅም ላይ ይውላል። ይህ መሳሪያ እስከ 500 ዲግሪ ሴንቲግሬድ የአየር ሙቀት ድረስ የማመንጨት አቅም አለው። የተሰነጠቀ ባምፐር በሚያጋጥም ጊዜ በባምፐር ውስጠኛው ክፍል ላይ ማስተካከል አስፈላጊ ነው። በአሁን ጊዜ ፕላስቲኩን የሚያሞቅና ከዛም እንደ ስቴፕለር በሽቦ የሚያያይዝ የፕላስቲክ መበየጃ ጥቅም ላይ ውሏል። ከዛም በሚቀዘቅዝበት ጊዜ የተሰበረውን ወይም የተቀደደውን ባምፐር አጣብቆ ያቆያል ማለት ነው። ሆኖም ትክክለኛውን ቅርጽ በትክክል እስከሚያመጣ በተደጋጋሚ በመጀመሪያ በጣም ሻካራ ከሆነ ብርጭቆ ወረቀት ወይም ሳንደር ከዚያም ልስልስ ባሉ ሳንደሮች ማለስለስና ማጽዳት አስፈላጊ ነው። ከዚያም ወደ ፊለር ወይም እንደ ጀሶ ያለ ነገር አለ፣ ግን ለመኪና ተብሎ የተሰራ ማቴሪያል ነው። እሱን መሙላት ይቀጥላል ማለት ነው። ይህ ፊለር በብዛት ውጭ ሀገር የምትኖሩ ቦንዶ ወይም ኢትዮጵያ ውስጥ ደግሞ ስቱኮ በመባል ነው የሚታወቀው። በስተመጨረሻም ተጨማሪ ሳንዲንግ እና ወደ ቀለም ስራ ይሄዳል ማለት ነው። ሌላው የፍሬን እና ቻሲ አላይመንት ጥገና ነው። ይሄኛው ዋነኛው ነው ብዬ የማስበው ነው። በአብዛኛው መኪኖች ከፍተኛ ግጭት ሲደርስባቸው የስትራክቸራል ጉዳት ነው የሚያጋጥማቸው። የአንድ መኪና ፍሬም እና ቻሲ ወይም ስትራክቸሩ ልክ እንደ ሰው ልጅ አጥንት መውሰድ እንችላለን። ምንም ያህል ሌሎች ልክ እንደ ልብና አይምሮ ያሉ የሰውነት ክፍሎቻችን ስራቸውን ቢሰሩም ተሸክሞ የሚይዛቸው አጥንት ከሌለ መቆም ሆነ መንቀሳቀስ አይቻልም። መኪናም ልክ እንደዚህ ነው። የመኪናው ቻሲና ፍሬም ሌሎቹን አካላት ተሸክመው መኪናን እንዲቆምና እንዲንቀሳቀስ ያደርጋሉ። ታዲያ በከፍተኛ አደጋ የፍሬም ጉዳት ሲደርስበት መኪናው ወይ በትክክል አይንቀሳቀስም አሊያም ከነጭራሹ መሄድ አይችልም ማለት ነው። በተለምዶ በሀገራችን እንደምናየው የፍሬምና ቻሲ ጥገና በባህላዊ ማለትም በአይን በማየትና በመለካት የተለያዩ መወጠሪያዎችን በመጠቀም ሊስተካከል ይችላል። ነገር ግን በእንደዚህ አይነት ሂደቶች በጣም ጥሩ የሆነ ሪዛልት ማግኘት ከባድ ነው። በአሁኑ ሰዓት በዓለም ላይ የመኪና ፍሬም ማስተካከያ ማሽን ጥቅም ላይ ይውላል። በሀገራችንም በአንዳንድ ቦታዎች ላይ ይገኛል። የመኪናችን ኮንስትራክሽን ዩኒቦዲም ይሁን ቦዲ ኦን ፍሬም ይህ መሳሪያ ለሁለቱም ይሰራል። ሂደቱም ይህንን ይመስላል። በመጀመሪያ የተጋጨውን መኪና ወይንም የሚስተካከለውን ፍሬም ብቻ በማላቀቅ ማስተካከያው ማሽን ላይ ወይ በመንዳት አሊያም በመግፋትና በመጫን ይሰቀላል። ከማሽኑ ጋር የተገናኘው በኮምፒውተሩ ላይ የመኪናውን ሞዴል በማስገባት ምን አይነት የመሳሪያ ፊክቸሮችን መጠቀም እንዳለብንና የትኛው ቦታ ላይ ማሰር እንዳለብን ካየን በኋላ 4 የሪፈረንስ ቦታዎችን ለክተን እናስረዋለን። ወደ ቀጣዩ ስቴፕ ከመሄዳችን በፊት ስንቶቻችን በመኪና ቻሲና ፍሬም ላይ ጥቅም የሌላቸው የሚመስሉ ቀዳዳዎችን አስተውለን እናውቃለን? እነዚህ ቀዳዳዎች የተለያየ ጥቅም አላቸው። ከነዛም ውስጥ በግጭት ጊዜ ግጭት ወደ ኋላ የተሳፋሪ ቦታዎች ላይ እንዳይደርስ እና እዛው ከመኪናው ከፊት ወይም ከኋላ በኩል ተቆርጦ እንዲቀር ማድረግ አንደኛው ጥቅማቸው ነው። ሌላው በመኪና ቻሲ ጥገና ላይ ደግሞ እንደ መለኪያ ቦታም ይጠቀማሉ። ይህም የሚሆነው ከመኪናው አምራች በሚመጣው የዲጂታል የመኪና ፕላን ወይም ካርታ ላይ በማመሳሰል ነው። በቻሲ ማስተካከያው ማሽን ከኮምፒውተሩ ላይ ልክ ሞዴሉን ካስገባንና ካሰርን በኋላ የመኪናው የቻሲ ትክክለኛው ልኬት የያዘ ፕላን ይመጣልናል። ከዛም ማሽኑ ላይ ያለውን ዘመናዊ ሴንሰር ተጠቅመን ቅድም ያልናቸውን ቀዳዳዎችና አንዳንድ የሚታወቁ የብሎን ቦታዎችን በመለካት ከፕላኑ ጋር አነጻጽሮ በፕላን ከግጭቱ በኋላ ምን ያህል እንደተለየ በሚሊሜትር ለክቶ ይነግረናል ማለት ነው። ከዛም የተለያዩ የኒውማቲክና ሃይድሮሊክ መወጠሪያዎችን በመጠቀም ይህንን ልዩነት እስኪጠፋ እናቃነዋለን። አብዛኞቹ የመኪና አምራቾች የተለያየ የስህተት ማርጂን ድረስ እንዲስተካከል ይመክራሉ። ለምሳሌ የቶዮታ ካምፓኒ ከኦሪጂናሉ የመኪና ፕላን እስከ 3 ሚሜ የስህተት ማርጂን ድረስ እንዲስተካከል ይመክራል። የመስኮትና በር ጥገናና መተካት፣ የመስታወት የመብራት መስታወቶችን መቀየር እና ፔንትለስ ዴንት
ሪፔር ወይም ቀለም ሳይጎዳ ቀላል ጥመቶችን ማስተካከል ቅድም እንደጠቀስነው የአውቶ ቦዲ ባለሙያ ወይም በእኛ ሀገር እንደሚጠራው የባት ላሜራ ስራዎች ናቸው። እያንዳንዳቸው የተለያዩ የመሳሪያ አይነቶችና ሂደቶችን ይጠቀማሉ። እኛ ይህንን ቪዲዮ ለመስራት ይህን ያህል ዘረዘርን እንጂ የአውቶ ቦዲ ወይም በእኛ ሀገር እንደሚጠራው የባት ላሜራ ስራዎች ከነዚህም ውጪ ብዙ አሉ። እናም ቴክኖሎጂ እያደገ ሲሄድ እንደ ካርበን ፋይበር እና ሌሎች ኮምፖዛይት ያሉ ቁሳቁሶችን በመኪና አካል ውስጥ ጥቅም ላይ የዋሉ በመሆናቸው እነሱን ለመጠገን ጥቅም ላይ የሚውለው ቴክኖሎጂም አብሮ እድገት እያሳየን። በዚህ ምክንያት በተለይ በውጭ ሀገራት የአውቶ ቦዲ ሰራተኞች የማቴሪያል አይነቶቹንና ውስጣዊ አሰራር ላይ እውቀት ቢኖራቸው ይመረጣል። በመኪና ቦዲ ጥገና ላይ የነበረን ቪዲዮ ይህንን ይመስል ነበር። ማንኛውም ጥያቄና አስተያየት ካላችሁ ኮሜንት ላይ አስቀምጡልን። ቪዲዮን ላይክ ማድረግ እንዳትረሱ፣ ሰብስክራይብም አድርጉ። ስክሪን ላይ ከላይ ስለ ኤርባግ የሰራነው ቪዲዮ፣ ከስር ደግሞ ስለ ሲት ቤልት የሰራነው ቪዲዮ ታገኛላችሁ። አንዱን መርጣችሁ እያያችሁ ፈታ በሉበት። ይመቻችሁ።